ዓላማችን ቤተ ክርስቲያናችን በአባላት ውሳኔ በአባላት ፍላጎት እንድትተዳደርና እንድትመራ ማድረግ ሌላ ከዚህ የተለየ ዓላማ ምንም የለም። በሌላ በኩል አቶ ጌታቸው የዚህ አመጽ እና ረብሻ ምክንያቱ በቤተ ክርስቲያን ውስጥ የህዝብ የበላይነት ለማምጣት ነው ሲሉም ይስተማሉ። በእውኑ ይህ አይነት አመለካከት የኢትዮጵያ ኦርቶዶክስ እምነትና ፍራአት ነው ወይ ተብሎ ለተጠየቁት ጥያቄ ሁለት የቤተ ክርስቲያናችን ሊቃነ ጳጳሳት እንዲህ ነበር ያሉት። የመመናን ቤተ ክርስቲያን ነው። የመመናን ቤተ ክርስቲያን ማለት ነው ፕሮቴስታንት ማለት ነው። ስለዚህ እናንተ ይህን ህግ ልትነቁት በስራ ልታውሉት አይገባቸውም። በቃለ ዓዋዲና በሌላ ህግ መመራት አለባቸው። ኦርቶዶክስ ቤተ ክርስቲያን በሲኖዶስ የምትመራው በብፁዓን አባቶች የበላይነት የምትመራው ተባብለን ነበረ። ግን ይሄ የኦርቶዶክስ መንገድ አይደለም፣ የፕሮቴስታንት መንገድ ነው። ይሄ ምዕመናን ብቻ የሚወስኑበት ከሆነ ይህ ኦርቶዶክሳዊ ነው። አንድ በል። ሁለተኛ ደግሞ በአስተዳደር በመንፈሳዊነት እንጂ ብዙሀን አባቶች በአስተዳደር አይገቡም፣ ሲኖዶስ አይገባ የሚለውም ይህ ኦርቶዶክሳዊ ህግ ነው፣ ፕሮቴስታንታዊ ህግ ነው። እና ሲኖዶስ በአስተዳደር የማይገባ ከሆነ ምንድን ነው? ማን የሚያዘው? ምዕመናን እነማን? በየትኛው ህግ? በኦርቶዶክስ ቤተክርስቲያን በፍጹም የለም። በመላው ዓለም ያለ ኦርቶዶክስ ያለ ህግ ያውግዙታል። የፕሮቴስታንት ህግ እኮ ከብፁዓን አባቶቻችን ንግግር ለመረዳት እንደሞከርነው ይህ አይነት አመለካከት ኢ ክርስቲያናዊ የሆነና ከኢትዮጵያ ኦርቶዶክስ ተዋህዶ እምነትና ስርዓት ጭራሽ ወጣ ፕሮቴስታንታዊ አመለካከት ያለው ነው ብለውናል። ከላይ ለመግለጽ እንደሞከርነው የነዚህ ግለሰቦች ችግር ያስተዳደር እንዳልሆነ አሁን ግልጽ ይሆነልን ይመስለኛል።